ቻይና በዚህ ጉዳይ ላይ በሉኗ ላይ የመጣን መመከት ብቻም ሳይሆን እጅና እግሩን ቆራርጠን እናፈራርሰዋለን ያለችውን እንደምታደርገው አሁን ደጋግማ የራሴ ነው፣ አሜሪካ ግን ደግሞ በደቡብ ቻይና ግዛት ያሉ ሀገራት የውሃ ክልል ነው በምትለው ቦታ በባህር ሰርጓጅ መርከቦቿ ደጋግማ ስትነኩሳት፣ በባህር ሰርጓጅ መርከቦቿ ቻይናም ደግሞ ደጋግማ የአሜሪካ የጦር መርከቦችን የሃይፐርሶኒክ ፍጥነት ያላስፈርጥታ እያስወጣች ሲሆን ይህ የአሜሪካ ትንኮሳ ግን ተያይዘን ወደማንወጣበት ጦርነት ውስጥ ሊከተን ጫፍ ደርሷል ስትል ቻይና ደጋግማ አሁን ክፉኛ እያስጠነቀቀች ትገኛለች። አሜሪካ ኔቶን አስታካ በዩክሬን ምድር በእጅ አዙር ከሩሲያ ጋር የገባችበት ጦርነትም እንዲሁ በጡዘቱ አስፈሪ ደረጃ ላይ ደርሷል። ያልታወቀውና የዚህ ጡዘት መጨረሻ አሜሪካንን ባንዴ ከነዚህ ሀያላን ጋር ወደ ጦርነት ብትገባ ውጤቱ ምን ይሆናል የሚለው ነው። ቭላድሚር ፑቲንም ለዓለሙ ሁሉና ለባላንጣዎቻቸው ከሰሞኑ የቀድሞው የብሪታንያው ጠቅላይ ሚኒስትር የነበሩት ቶኒ ብሌር እንዳሉት ሁሉ እሳቸው ቶኒ ብሌር ከቀናት በፊት ያሉት የአሁኑ የሩሲያና ዩክሬን ጦርነት እያሳየን ያለው የአሜሪካና የምዕራባውያን የበላይነት እያከተመ መሆኑን ዓለምም በሁለት ወይም በሶስት ጎራ ልትመራ እንደምትችል ነው። በእርግጥ የቀድሞ የብሪታንያው ጠቅላይ ሚኒስትር ቶኒ ብሌር ይህንን ሲሉ በተለይ ምዕራባውያን እርማችሁን አውጡ ወይም አርፋችሁ ተቀመጡ ማለታቸው ሳይሆን የእናንተን የበላይነት የሚቀይረው ሁኔታ እውን ከመሆኑ በፊት ዙሩን እና ፍጥነታችሁን አፍጥናችሁ ስትራቴጂክ አካሄዳችሁን ከልሳችሁ ቻይናና ሩሲያን ማስቆም ባትችሉ እንኳን ሩጫቸውን ለመቅጣት ጥረት አድርጉ የሚል ነበረ። ይሁን እንጂ የሩሲያና ቻይና ሩጫን ብቻ ሳይሆን የሁለቱ ሀያላን የኢኮኖሚ የጦርና የሳይንስ እንዲሁም የቴክኖሎጂ ትብብር እንዲሁም እንደ ኢራን፣ ቬንዙዌላ፣ ሰሜን ኮሪያ፣ ህንድና ሌሎች ሀገራትን ከጎናቸው አሰልፈው በዘርፈ ብዙ ትብብር እየሰሩ መሆኑ ከዚህም በላይ ደግሞ ሩሲያም ትሁን ቻይና ምድሯ በሀብት የተሞላውና እጅግ አምራች የሆነ የሰው ኃይል የሞላባት አፍሪካ ጋር ያላቸው ትስስር እጅግ ጥብቅ መሆኑ የቀድሞው የብሪታንያው ጠቅላይ ሚኒስትር የነበሩት ቶኒ ብሌር ያሉት የምዕራባውያን የበላይነት እያበቃለት ነው አስተያየትን እውን አድርጎታል። በዛ ላይ የአሜሪካ ቀኝ እጅና መላው አውሮፓን እጅና እግሩን ይዛ በኒዮ ሊበራሊዝም የሴራ ፖለቲካ ዓለምን ስትዘውር የነበረችውና በታላቋ እንግሊዝ ላይ አትጠልቅም የምትባለው ሀገር መሪ የነበሩት ይህንን ማለታቸው በእርግጥም አሜሪካና አውሮፓውያኑ የሚዘውሯት ዓለም ከእንግዲህ ላለመኖሯ ማሳያ ተደርጎ እየተወሰደ ነው። ለዚህ ሌላ ዋቢ መግለጽ ቢያስፈልግ የቀድሞ የብሪታንያው ጠቅላይ ሚኒስትር የነበሩት ቶኒ ብሌር እንዳሉት ሁሉ በቅርቡ የዓለምን ኢኮኖሚ ከአሜሪካ ትረከባለች የምትባለው የቻይናው ክንደ ብርቱ መሪ ሺጂንፒንግ ከእንግዲህ በሴራና ግለኝነት የተተበተበ ርዕዮተ ዓለም የምትዘወር የሎሌና ባሪያ የሆነች ዓለም አትኖርም ሲሉ ደጋግመው ሲናገሩ፣ የእሳቸው ወዳጅና አቻ የሩሲያው መሪ ቭላድሚር ፑቲንም ደጋግመው እንዳሉትና በቅርቡ በሩሲያ ፒተርስበርግ በተዘጋጀው የዓለም የኢኮኖሚ ፎረም ከእንግዲህ አሜሪካና ምዕራባውያን የሚዘውሯት ዓለም የለችም ማለታቸው እዚህ ላይ ልብ ይለዋል። የቻይናው መሪ የሚሆኑ ቭላድሚር ፑቲንም ከእንግዲህ የአሜሪካና ምዕራባውያን የበላይነት ጡጫና ድቆሳ እያለፈበት ነው ለሚሉት ምድር ላይ ያለው ነባራዊ ሁኔታ ማሳያ ሆኖ እየቀረበ ነው። ታላቅ ነኝ የምትለው አሜሪካ 30 የዓለም ሀብታም ምዕራባውያን ሀገራትንና አጉርም ሀገርም የሆነችው አውስትራሊያና በሌሎች አጉር ያሉ የአሜሪካ ወዳጆች ጭምርን በደቡብ አሰልፋ በዓለም ላይ ታይቶ የማይታወቅ የኢኮኖሚ ማዕቀብና አቀባ የዲፕሎማሲና የሚዲያ ዘመቻ ቢያደርጉም በሩሲያ ላይ እንኳን ሩሲያን አይደለም ማሸነፍ ከእንቅስቃሴዋ መግታት ካለመቻላቸውም በላይ በግልጽ እቀባና ማዕቀብ እየጣሉ ከመጋረጃው ጀርባ ግን ሩሲያ ባስቀመጠችው የሩብል ግብይት ተስማምተው ይሰራሉ። ከዚህም በላይ ምዕራባውያኑ ከሩሲያ ጋር በገቡበት ውዝግብና የእጅ አዙር ጦርነት እጅን በእጅ እንዲሉ ጦሱ ለራሳቸው ተርፎ በኢኮኖሚ መዋዠቅ ውስጥ ገብተው ይዙት ይጨብጡት ማጣታቸው እርግጥም የአሜሪካና ወዳጆቿ ጡጫ ምንም አለማምጣቱንና የቀድሞ የዓለም ሀያላን ጠቅላይ ሚኒስትር የነበሩት እንዳሉት እየሆነ ነው ማለት ነው። የሀያላኑ ፀሐይ እየጠለቀች ለመሆኑ ማሳያ እየሆነ መሆኑን ማለት ነው። እዚህ ላይ የሚደመረው ሌላው ሀሳብ ከቀናት በፊት በሞስኮ በተካሄደው መድረክ ላይ ኮስታራው ቭላድሚር ፑቲን እንዲህ ብለዋል። የምዕራባውያን ኦሊጋርቺ የበላይነት ዘረኛና ኒዮኮሎኒያሊዝምን ፈጥሮ የቆየ ቢሆንም አሁን ግን አብቅቶለታል። ፑቲን ሲቀጥሉ ምዕራባውያን ሌሎች ህዝቦችን በመዝረፍና በሴራ በዓለም ቀዳሚውን ቦታ እንዳላቸው በማንሳት ምዕራቡ ዓለም አሁን የዓለም መርህ ይህ ነው ያ ነው የሚል አማራጭም መብለጫ መንገድን ማሳየት የሚችልበት ሞራሉ ተሰልቧል ብለዋል።
ይህ በእንዲህ እያለ አዲስ አበባ እንደሚገቡና ከሩሲያ የቁርጥ ቀን ወዳጃቸውና አፍሪካውያን ጋር ይመክራሉ የተባሉት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አሜሪካና ምዕራባውያን የሩሲያና የዩክሬን ዘመቻን ይወቁት ሲሉ አዲስ ነገር ተናግረዋል። በምስራቅ ዩክሬን ብቻ አይወሰንም፣ ይልቅ ማጥቃታችን በሁሉም ዩክሬን ዳርቻ ድረስ ተጠናክሮ ይቀጥላል እንጂ ሲሉ አቧራ ከማስነሳታቸውም በላይ ሩሲያ በተቆጣጠረቻቸው የዩክሬን አካባቢዎች የሩሲያ ዜግነትን በመስጠት እሷ ወረራና ህገወጥ ባለችው በዚህ ድርጊቱ ዙሪያ ጩኸት ሳታበቃ የአሁኑ የሰርጌይ ላቭሮቭ አሜሪካ አታስቢ፣ እኛ በዩክሬን የምናደርገው ዘመቻ መላው ዩክሬንን የሚያጠቃልል ነው ማለታቸው ጦር ናፍቋት በምትመራው ኔቶ አስታካ ዩክሬን ውስጥ በእጅ አዙር ጉልበት የተፈታተነቻት ላለችው አሜሪካ ሩሲያ ይለይልን ከእጅ አዙር ወደ ፊት ለፊት ውጊያ ለምን አንገባም የሚል አይነት የጦርነት ጥሪ የተናገረች አስመስሏታል። አሁን የሩሲያው ቲዩ 160 ኑክሌር ታጣቂ እጅግ የገዘፈ ምንም ማንም የማይመክተው በዓለም እንዲህ አይነት የሃይፐርሶኒክ ሚሳይል አይነት ፍጥነት ያለውና ከምድር ተነስቶ የተሰጠውን ኢላማ ደባይቶ የነበረበት ያለንከን ሲመለስ ጥቂት ደቂቃዎች ብቻ ይበቁታል በተባለው የሩሲያው ቲዩ 160 የጦር አውሮፕላኗ ሩሲያ አሁን ከኖርዌይ ጋር የሚያዋስናትን የአየር ክልል ደጋግማ ጥሳ በመግባት አሞራ በሰማይ ሲያይሿለን እያዜመች ስትጫወት እየታየች ነው። ኖርዌይ አሁን በእነዚህ የሩሲያ ኑክሌር ታጣቂ የጦር አውሮፕላኖች ድርጊት ተረብሻለች። ሩሲያ ግን አንዳንድ ጎረቤቶቿ ኔቶን ማማተር ሲያበዙ ጀቶቿን በአየር ክልላቸው እያበረረች ጃስ ጃስ ማለት ትወዳለች እያሉ ነው ድርጊቱን የታዘቡት ሁሉ። አይኤምኤፍ ደግሞ የሩሲያ የተፈጥሮ ጋዝ እገዳና ማዕቀብ በተለይ በመካከለኛ አውሮፓ ከፍተኛ የኢኮኖሚ ውድቀት ያስከትላል እያለ ደጋግሞ ማሳሰብ ይዟል። ይኸው የዓለም አቀፉ የገንዘብ ተቋም አይኤምኤፍ አደረግኩት ባለው ጥናት የሩሲያ የተፈጥሮ ጋዝ ላይ ራሳቸው አውሮፓውያን የጣሉት ማዕቀብና አቀባ የኢኮኖሚ መንቆጣቆጥ ያስከትላል ሲል ሁኔታውን እንዲያጤኑት ነው ያሳስበው። አሁን የዓለም ገጽን የቀየረው ይኸው የሩሲያና ዩክሬን ጦርነት መልኩን አወሳስቦ ተጠናክሮ ሲቀጥል ከባህር አየርና ምድር የሚወነጨፈው የሩሲያ ሚሳይሎች ዩክሬንን ነበረች ወደሚባል የፍርስራሽነት ክምርና ቁጥራቸው ያልታወቀ ዩክሬናውያን ወደ ሞት መሸኘቱን ዘግናኝና አሳዛኝነቱንም እንደቀጠለ ነው። ይህ በእንዲህ ያለ ከ60 በላይ የሆኑ የሀገራቸው የደህንነት ኃላፊዎችን ጨምሮ የፍትህ ተቋማት ሳይቀሩ ዩክሬንን ክደው ለሩሲያ ሲሰሩ ነበረ ሲሉ ባለፈው ሳምንት በሀገር ክህደት የዩክሬን የደህንነት አባላትና መሪዎች እንደሚከሱ ያስታወቁት ዘለንስኪ ዩክሬን እጅግ የምትመካባቸው የጦር ኃይሎችና ስትራቴጂክ ቦታዎችን ይዛ የነበረው ጦራችን ሩሲያ በኬርሶን ድል እንዲነሳ የሆነው በእነዚህ ሀገራቸውን ከድተው ለሩሲያ ባደሩ ባንዳዎች ነው ማለት ይዘዋል ዘለንስኪ። አሁን አምርረዋል። ሲያልቅ ያምር እንዲሉ አሁን ለዩክሬን ሽንፈት መቀነቴን አደናቀፈኝ አይነት ተደጋጋሚ ሰበባ ሰበቦችን ዘለንስኪ መደርደር አብዝተዋል የሚሏቸውና የሚያሽሟጥጧቸውም የበዙ ሆነዋል። ይህ ሁሉ ሆኖ ታዲያ ዘለንስኪ አሁንም የጠየቅናቸውን ከባባድ መሳሪያዎች ስጡን እንጂ ሩሲያን እናሸንፋለን ቸው አሁንም በመቀጠሉ የሩሲያ የሚሳይል ውርጅብኝና የዩክሬን መፈራረስ አለመቆሙ